ግን እግዚአብሔር አቅሙን እንዲያውቅ መብቱን እንዲረዳ ፍጡር መሆኑንም እንዲያውቅ ከሰውነት ተራውጥቶ ወደ አውሬነት ቀይሮ ሰባት አመት ሳር እንደ አውሬ እንዲግጥ አድርጎ እጅ ጥፍር አውጥቶ እንደ አውሬ ሰባት አመት ነው ዛሬን በእግዚአብሔርና ባንጋዎቹ ላይ ክፉ የሚናገሩትን የሚዘብቱትን ከሰውነት ወደ አውሬነት ቀይሮ ሐሳራቸውን መከራቸውን የሚያሳየው እግዚአብሔር እሷን እንረዳለን ብለው የመጡት ሁሉ አውሬው ከሷ ጋር አውሬ ሆነው ወደ አውሬነት ተቀይረው በረሃ ገብተዋል። መቤታችን በዚህ ክርስቶስ ወደ መሬት ሲወርቅ ምርር ብላ አልቅሳለች። ሶስተኛው አዘክሬ ድንግል አንባ መርገዘው ዘማጅን ትጥይ ካይንሽ ወረደውን በልጅሽ ፊት የፈሰሰውን በግብጽ በረሃ የነባሽውን ልብሶሽን ስደትሽን መቤታችን ወይ በፈጣሪያችን ፊት አሳስበሽ ይቅርታን ምሕረትን አሰጭን እያል እንማጸንባታለን። በዚያ ቤት ለስድስት ወር ዮሴፍ እንደ ሰራተኛ ሰሎሜ እንደ ወጥሰሪ መድን ክርስቶስ መቤታችን እንደ ቤቱ ባለቤቱ ነው። በስድስት ወር በዚህ ቆይተዋል። እንግዲህ በዚህ ታሪክ ደግሞ የምንማረው ምን ነው? መቼስ ዛሬም ቢሆን የኮቲባ የግብር ልጆች እንደዛ ባለጸጋነን የሚሉ የግብር ልጆች ዛሬም ክርስቶስን ከናቱ እቅፍ ያወጡ የሚጥሉ ዛሬም በመቤታችን ላይ ስድባት የሚናገሩ ዛሬም አንደበታቸው ሰይጣን በሰጣቸው መጥፎ ሐሳብ የሚጓዝ የኮቲባ የግብር ልጆች ዛሬም አሉ። ከሰውነት ወደ አውሬነት የተቀየሩ አካላቸው ሰው የሆነ ግብራቸው ግን ካውሬ የከፋ አካላቸው ቁማ የሚሄዱ የሚመስሉ ህሊናቸው ግን ከሙቀት እግዚአብሔር የተለየ አካላቸው ሰዋቸው ሰው የሚመስሉ ግን ፍቅር እግዚአብሔር በልቡናቸው የሌለባቸው ሰው የሚመስሉ ግን በመቤታችን ቅድስና የማያምኑ የመቤታችን ድንግልና የማይመሰክሩ ዛሬም በመቤታችን ላይ በክርስቶስ ላይ በቅዱሳኑ ላይ ክፉ የሚናገሩ የሚሳደቡ ካያችሁ ለኛ አዲስ አይደለም። ያው ነቆቲባ ናቸው። ያው በመቤታችን ላይ ይሳደቡ ይናገሩ የነበሩት መናፍቃን ናቸው። ከሰውነት ወደ አውሬነት የተቀየሩ ናቸው። የእግዚአብሔርን አገልጋዮች የእግዚአብሔርን ወዳጆች ቅድስናቸውን በረከታቸውን ጸጋቸውን ከመቀበል ይልቅ በአንደበታችን እግዚአብሔር ሰጠን አንደበት የማይጠቅም ተናግረን ከመቀሰፍ እግዚአብሔር ይሰውረ። ሌላው የመጀመሪያው አራተኛው ያለፈው ቅድም በህፃንነት መድን ክርስቶስ በአርባ ቀን ወደ ቤተ መቅደስ ሲገባ ስምዖን የተባለው ነቢይ እዚያ በቤተ መቅደስ መቤታችን አቅፋው ያለ ሂዶ የተናገረው ትንቢት ነው። ናሁ ዝንቱ ህፃን ስዩም ለድቀቶም ወለተንስኦቶም ወለብዙሃን ወለኪሰ ይበውስ ተልብኪ ኩና ተነፋቄ። ይህ ህፃን ለብዙዎች ለመዳናቸውም ለመጥፋታቸው ምክንያት ነው። ለስንቶች ለብዙዎች ምን ለማለታቸው ለመዳናቸው ለመጥፋታቸው ምክንያት ስምዖን ነው የተናገረው። አረጋዊ ስምዖን 500 ዓመት ሙሉ እንደ ተዋን ተጣብቆ የክርስቶስን መወለድ እስከሚያይ በእግዚአብሔር ፈቃድ ይኖረ ያ ጊዜ እስኪደርስለት ግን ክርስቶስን በቅፎቹ በእጆቹ መታቀፍ የቻለ ሰማይ ምድር የማይችለውን አምላክ በክንዱ መታቀፍ የቻለ እግዚአብሔር ጸጋውን ያበዛለት ነቢይ ክርስቶስን ታቅፎ እስመሪያ አይንት ያድኖ ተከ አይኖቼ ማዳንን አይተዋል ይዚህ ሳሮ ለገብርከ ከዛሬ ጀምሮ ባሪያህን አሰናብተው ብሎ ክርስቶስን በክንዶቹ አቅፎ ወደ ክርስቶስ መሄድን የለመነ ነቢይ ነው። እና ለመቤታችን ዝንቱ ህፃን ስዩም ለድቀቶም ወለተንስኦቶም ወለብዙሃን ይሄ ህፃን ለብዙዎች ለመዳናቸውም ለመጥፋታቸውም ምክንያት ነው። ለመዳናቸው ወረደ ተወለደ ሞተ ተነሳ አረገ ብለው ለሚያምኑት ለመዳናቸው ምክንያት ነው ክርስቶስ። ለመዳናችን ምክንያት ነው ክርስቶስ። ክርስቶስ ከመወለዱ በፊት ሁላችንም በሞት ጥላ ስር ነበር፣ በጨለማ መጋረጃ ውስጥ ነበር፣ በዲያብሎስ ቅኝ ግዛት ውስጥ ነበር፣ በሲኦል ጨለማ ውስጥ ነበር። ክርስቶስ ሲወለድ ግን ሁላችን ድነናል። ደስ ይበለን እግዚአብሔር ልጅ። እናም ለመዳናችን ምክንያት የሆነ እነሆ ከክርስቶስ በፊት የነበሩ ነቢያት ብዙ መስዋዕት ሰውተዋል።
ብዙ ደክመዋል ብዙ ለፍተዋል ሌላውን ይቅርና ራሳቸውን እንኳን ማዳን አልቻሉ ሊቁ ታላቁ የቤተክርስቲያን አባት ቅዱስ ኤጲፋኒዎስ ወእምዝ ሶበሬ ከመ ይበቁ አልአድኅኖተ ዓለም ደመ ነቢያት ቅዱሳን እንደ መዓልኤል ጻድቅ እስከ ደመ ዘካርያስ ወልደ በራክ ነው ፈኖለን ወልዶ መድኅነ ወማሕየዌ ከታላቁ ያለበደሉ ከተገደለው ከየዋሁ ከአልኤል ደም ጀምሮ እስከ ነቢያተ ብሉይ መጨረሻ እስከ ታላቁ ካህን እስከ ዘካርያስ ደም ድረስ የፈሰሰው የነቢያት ደም የተሰዋው የነቢያት መስዋዕት የተጸለየው የነቢያት ጸሎት ሌላውን ይቅርና ራሳቸውን እንኳን ማዳን እንዳልቻለ ባየ ጊዜ ይላል ፈኖ ለነ ወልዶ መድኅነ ማዳን ይቅር ማለት መታደግ ከዲያብሎስ ግዛት ከሲኦል ጨለማ ነፃ ማውጣት የሚቻለውን አንድ ልጁን ኢየሱስ ክርስቶስን ላከልን ይላል እግዚአብሔር ስሙ የተመሰገነ ይሁን እና ናሁ ስዩም ለድቀቶሙ ለብዙሃን ለብዙዎቹ ለመዳናቸው ምክንያት ለብዙዎቹ ደግሞ ለመጥፋታቸው ምክንያት ክርስቶስ በክርስቶስ የባህሪ አምላክነት ለማያምኑ በድንግል ማርያም ዘላለማዊ ድንግልና ለማያምኑ በእግዚአብሔር ምሕረት ቸርነት ለማይማጸኑ ለብዙዎች የመጥፋታቸው ምክንያት ነው። እንደገና ደግሞ በክርስቶስ የባህሪ አምላክነት ለሚያምኑ የድንግል ማርያም ዘላለማዊ ድንግልና ለሚያምኑ የመዳናችን ምክንያት ነው ክርስቶስ። እናም በዚህ ሰዓት መቤታችን አልቀሳለች። አምስተኛው ሐዘኗ ደግሞ በመስቀሉ ስር ይህና የእናንተ ጌታ መድኃኒዓለም ክርስቶስ ህይወትን ለመስጠት የህይወት ባለቤት ክርስቶስ በመስቀል ላይ ተሰቅሎ ሳለ በመስቀሉ ፊት ለፊት ቆማ አልቀሳለች። አዘክር ይድንግም አንማ አመረ ዘወዘማይን ትኪ ወወረደ በገጸ ፍቅር ወልድኪ በልጅሽ ፊት ቆመሽ ያለባሽውን እንባ በድንግልና የወለድሽው ልጅሽ ያለበደሉ ለሰው ልጆች መዳን ምክንያት ሲል ተሰቅሎ ባየሽው ጊዜ ያለቀሽውን እንባ አስበሽ መቤታችን አማልጅ ይላል። ና ወይ ሁበክሙ እግዚአብሔር ትምህርተ ሰናይ እግዚአብሔር ታላቅ ምልክትን ይሰጣችኋል ይላል ደወለ ቃል ኢሳይያስ። ታላቅ ምልክት ከክርስቶስ መወለድ በፊትም ያልሆነ ከክርስቶስ ልደት በኋላም ያልተደረገ በህቱም ድንግልና ጸንሳ በህቱም ድንግልና ወልዳ ህብስተ ህይወት ክርስቶስን ይዛ የተራበች ማየ ህይወት ክርስቶስን ይዛ የተጠማች የእኛን ስደት የባረከች በመሰደዱ በክርስቶስ ስደት የእኛ ስደት የተወገደልን በክርስቶስ መራብ በለበሰው ስጋ የኛ ረሃብ የተወገደልን በእመቤታችን መከራ እንባ የኛ እንባ የታበሰልን የእመቤታችን ልጆች ያደረገን መድኃኒዓለም ክርስቶስ ስሙ የተመሰገነ ይሁን። ወይ ወጥሙ እግዚአብሔር ትምህርተ ሰናይ ድንቅ ምልክትን እግዚአብሔር ይሰጣችኋል። ይችን ዛሬም ነገም ከነገም በኋላ ከሷ የበለጠ ድንቅ ምልክት የለለባት ማዳን ማማለድ መታደግ የምትችል የእናታችን የእመቤታችንን የማዳን ምልክትነት የሰጠን አምላካችን ስሙ የተመሰገነ ይሁን። አማኑኤል ክርስቶስ በስደቱ ስደታችንን እንዳጠፋልን ዛሬም በሀገራችን በህዝባችን ያለውን ስደቱን ረሃቡን ጦርነቱን መከራውን በቸርነቱ ያስወግድልን ይቆየን። ሲልል ብላችሁ እግዚአብሔርን አመስግኑ። አባታችን መላከ ሰላም አባ ገብረ ስላሴ እንግዲህ ከወሩ ሜዳ ጀምሮ ከመጻሕፍት ጋር የኖሩ እንዲሁም አሁን በቅርብ በሊቃውንት ጉባኤ ተመረቁ ቤተክርስቲያናችን ካለቻቸው ሊቃውንት መካከል አንዱና ዋነኛው ናቸው። ሲያስተምሩ ነው ቢያጥሩ አንጠግብም ነበር፣ ግን ሰዓት የግድ ይገድበናል። ለምን 6 ተኩል ወደ ቅዳሴ መግባት ስላለብን፣ ከዛ በኋላ ከዛ ፊት ደግሞ ያለቻውን 30 ደቂቃ በልማቱ ጉዳይ ሐሳቦች የምንሰጥበት ስለሆነ ነው እንጂ ትምህርቱ የሚቋረጥ አለ በረም ከሰዓት አንጻር ካልሆነ በስተቀር። አሁን በድጋሚ እስቲ እግዚአብሔርን አመስግኑ። ብዙ ጊዜ በርካታ ሊቃውንት ወደዚህ ቦታ ሲመጡ የደብረ ገሊላ አማኑኤል ካቴድራል በዓላት በጣም ግር ይሏቸዋል። ለምን? በዚህ የተቀመጠው በቅዱስ ያሬድ ዜማ የተወሳው በስፋት የታሳሱ ነው፣ የጌታ ልደት የሚታሰብበት ነው። አማኑኤል ግን በአመት 4 ጊዜ ክብረ በዓል አለው። በተለይ የጥቅምትና የግንቦት አማኑኤል ምንድነው ክብረ በዓሉ የሚሉ ብዙ ሰዎች አሉ። ያ ማለት ምንድነው? በታሪክ እንደምናውቀው ንጉስ ሳህለ ስላሴ ንጉሰ ሸዋ
አንደኛው ጦርነት በተነሳባቸው ሰዓት አንደኛው ደግሞ አገራቸው ላይ ከባድ አንበጣና ወረርሽኝ በመጣ ሰዓት በእውነት ቅዱስ አማኑኤል ሚጣቅ ሄደው ቅዱስ አማኑኤል ከተራገሪን ካወጣህ በአዋጅ አስነግሳለሁ አዋጅ አስነግሬ ህዝቡ ሁሉ በዚህ ቀን በዓልን እንዲያነግስ በዓልን እንዲያከብር አድርጋለሁ ብለው ስለት ገቡ። ሁለቱም ጊዜ ስለታቸው ተሳካላቸው በጥቅምቱ እንዲሁም በግንቦቱ። ስለዚህ ሀገራችን ወረርሽኝ እንዲገጥ አያችሁ አሁን የገባው ክፉ ነገር አለ አይደል? ሀገራችንን መድኃኒዓለም ክርስቶስ ቅዱስ አማኑኤል ከጦርነት እንዲታደጋት ቅዱስ አማኑኤል ታወተ ጉንጽላቱን አውጥተን ብንማጸን ድነት እናገኛለን ህይወት እናገኛለን። እና ቦታው ቀላል ቦታ አይደለም። መጀመሪያ በልጅ ኢያሱ ዘመነ መንግስት ቦታው ከተተከለ በኋላ ንግስተ ነገስታት ዘውዲቱ ናቸው ደብር ብለው ትልቅ ስራ የሰሩለት እና ከዚያ ጊዜ ጀምሮ ከ1905 ዓመተ ምህረት ጀምሮ ቅዱስ አማኑኤል በዚህ ቦታ ከተተከለ ጊዜ ጀምሮ ያካባቢ ከረድየት ተለይቶት ያቃል በረከት ተለይቶት ያቃል ነው። ከመንበረ ጸባኦት ቅድስት ስላሴ ካቴድራል ታቦቱ እንደመጣ ይነገርለታል። ለጊዜው ማረፊያው የነበረው ደብረ አሚ ተክለ ሃይማኖት ነው። ታሪኩን ስናነሳ የግንቦቱ ላይ ተጨማሪ ክብረ በዓላችን ደግሞ ቅዳሴ ቤቱ ነው። ሌላው ጥር 28 ይነግሳል። ይሄም በክል ያሳያሉ አባቶቻችን በዝማሬ ማሲቱም የሚያነሱ በሁለት አሳና በአምስት እንጀራ ጌታችን መድኃኒታችን ኢየሱስ ክርስቶስ 5000 ሰው ያበላበትን ዕለት ነው የምናከብረው። የጥሩ የታሳሱ ለናንተ አይነገርም እንኳን የፈጣሪ ሰው የፍጡር ልደት ያከብራል። ስለዚህ አራቱም ክብረ በዓላት ትርጉም ያላቸው ታላቅ በዓላት ናቸው። ግን ከቅዱስ ያሬድ ዜማ ጋር እንዲስማማ ብሎ አባቶቻችን የጥቅምቱ ከጽጌው ጋራ ከስደቱ ጋራ የግንቦቱ ከእርገቱ ጋራ ከበዓለ ጰራቅሊጦስ ጋራ እንደ ዘመን አቆጣጠር ባራሳቡ ያገናኙ ቅዱስ አማኑኤልን ሲያወድሱ ቅዱስ አማኑኤልን ስሙን ሲያነሱ ይውላሉና ይሄን በተጨባጭ እንድትረዱ ለማሳሰብ ያህል ነው። ጽጌ ድንግል የሚባሉ አንድ እናት ስለቴን አስገብልኝ ብለው ሰው ነው ላኩት። እዚህ ጋር የምታዩት ትልቅ ወርቅ ነው። ታያቸው ጌጤ ሽልማቴ ቅዱስ አማኑኤል ነው ብለው ልከዋል። ልብራችሁ ገርና ነው እንዴ ልብራችሁ ገብረ አመስግኑ። ሌላው እንግዲህ ሁልጊዜ እዚህ ጋር የምትመለከቱ የበዓላችን ድምቀት የሆነ በሁሉም የቤተክርስቲያኒቷ ችግር ከፊት የሚቆምልን ወንድማችን ቢንያም ገብሬ ታቦቱን በአበባ ያስጌጠው እሱ ነው። የጌጠ ህይወት እንዲሰጠው ጸልዩለት። የሰጠውን እንዳይነሳው በጸሎት አስቡ። ሁልጊዜ ከጎናችን ስለማይጠፋ ነው። ቤተ መቅደሱን በመጋረጃ ሙሉ መጋረጃውን የቻሉ ወይዘሮ ተስፋነሽ ይባላሉ። አሁንም በድጋሚ እግዚአብሔርን አመስግኑላቸው። ሌላው እንግዲህ አሃዱ ባንክ የሚባል በተለይ ከኦርቶዶክሳውያን ጋራ የሚሰራ ታላቅ ባንክ ነው። ይህ ባንክ እንግዲህ ብዙ ክርስቲያኖችን የሚደግፍ ብዙ ክርስቲያኖችን የካህናት ህይወት ለማሻሻል ጥረት የሚያደርግ በትልቅ ካፒታል ተመስርቶ ወደ ገበያ ትልቅ ባንክ ነውና ከዚህ ከአሃዱ ባንክ ጋር ስሩ ይላል። ሁለተኛው ባንካችን ደግሞ የካህናቱን ደሞዝም የካህናቱንም አስተዳደር ወደዚህ ቀይረን እዚው ከኛ ጋር በመቶ ሺህ ብር ቢሮ ተከራይተው ባንክ ከፍተዋል። አባይ ባንክ ጠቅላይ ቤተ ክህነት አወዳድሮ ከብዙ ባንኮች አላፊ ቀዳሚ አድርጎ ለካህናት መኪና ሊገዛላቸው ይገባል፣ የቤት ብድር ሊመቻችላቸው ይገባል ብሎ አብሮ የሚሰራ ታላቅ በቅርብ ጊዜ ተገኝቶ ግን በቤተክርስቲያኒቷ ላይ ከፍተኛ ተጽዕኖ እያሳደረ ያለ ባንክ ነው። ስለዚህ በዚህ ባንክ ተጠቀሙ እያለ ነው። አምስት ሙሉ ልዑክ የካህናት ልብስ አምጥተውልናል። እግዚአብሔር በእድሜ በጤና ይጠብቀን። ልጄ ከውጭ 10000 ብር ልካለች። ጧፉንም አምጥታለች። እግዚአብሔር በእድሜ በጤና ይጠብቅልን። እግዚአብሔር ያበርታልን። ታቦቱ በወጣ ቁጥር ቅዱስ አማኑኤል 600 ብር አምጥተዋል። እሰጣለሁ ብዬ ቃል ገብቼ ነበር። ቃላቸውን እየፈጸሙ ነው። እግዚአብሔር በእድሜ በጤና ይጠብቀን። ከልጄ ጋር ነው የመጣሁት እመሰክራለሁ ብዬ እዚሁ ተናግሬያለሁ እና ወይዘሮ ፈለቀች ሶሪ ናቸው ከዚህ ደብር የማይለዩ ልጆቻቸውም ከዚህ ደብር የማይለዩ የእኛ ወንድሞች ናቸው። አስራታቸውም ቀርቶ አያውቅም። እዚያው አምጥተው ጠቅለው አምጥተውታል። ለአስፋልት የሚገባውን ደግሞ በአስፋልቱ አካ በማለት በዚህ በቤተ ካቴድራሉ አካውንት አስገብተው እስሊፕ ይዘው መጥተዋል። ለወይዘሮ ፈለቀች ሶሪ እስቲ እልልታና ጭብጨባ
ولتتعدى كاميريكا زيابير برميو تنائي تبكي لناصر شبرو يتعلاقوا تعلاقوا بأعطا نقروا ودباتا متقبال بذولي كاونتن يافرات يوزو باباسات موچا ولادي عيلاسي هونج ياسي منيليك يتعلاقوا يمي يمينيليك عاصم يالنبا ينقستا نقستا زوليتو بي يقداماتشن اسكال ماريام يال سماري مننا نسالنا يقداماتن ناتي هونج تعلاق سيل لابباطا متاسبه يسراتشو متاسبه همين تاساس سوستك الدنجل ماريام ونبيتا مقرسي قبال تبتبال بدوكتي كبرا كبتر ساعت قولو بزي أبو تاتجين تاتجو ياتين قدام قومي يكتب على قدرنا بيتمنجس كبواتار من مناني الوقت ببزات بنتن تنستوال بلمار سنزي تاتجين تاتجو كبرى عالون عجوات لنقل ماريامين مدرس يقب باتجو بتكنو سنزي بعطان نقنا كل باتجن بنتنو ديك يوانون مايلين بلالي تاتجين تاتجو لتاكورو عدران الالل كتاهم مراقب راتجنن كوان دماتجن كمكابي حديث ያሬድ ጋር አሁን ነው የምንመራላችሁ ብዙዎቻችሁ ትንሽ ፊታችሁ ኮስተር ብሏል አንድ ቃል ይገባልላችሁ ነገር ነበር ምንድነው ቃል ይገባልላችሁ ለጥቅም ታማኔል አስፋልቱ እዳር አንድ ቅዳሴ ቤቱ ነው ደብረንቁ ልደታ ተገኙ አለቃው በዚህ ቦታ ተገኝተው ሊጠሯችሁ ባታም ምትባል ኪዳነ ምሕረት ምትባል እነቤታችንም 30ኛ አመቷ ነው ደብረንቁ ልደታ ተራራ ላይ ሆና መስቀሉን ሰቅላ እንግዲህ ብዙ ምርቀኝ የተነሳባትና ሄደን ተገን እንድንሆናል ሄደን አለንታ እንድንሆናል ሁላችሁ እዛው ተራራ ላይ አራት ኪሎ ናችሁ ተመለከቷታላችሁ ድንግል ማርያም ማተጣፋ ፋናና ሁላችሁ መጣችሁ እንድታዩ ነው ለጥቅምና ማማኔ አስፋልቱን ጨርሰን እናስመርቃለን ብለን ቃል ገብተንላችሁ ነበር ሐዋርያው ቅዱስ ጳውሎስ እንደተናገረው ግን ሰይጣን አዘገየኝ ያለው ወደ እናንተ ፈጥኜ እንዳልመጣ ሰይጣን አዘገየኝ ያለው ምንድነው ችግሩ ብትሉ ይሄ ስራ እንዳይሰራ እዚህ ጋር የተጀመረው መጠለያ ከዳር እንዳይለን የተጀመረው አስፋልት 10 ሚሊዮን ብር ነው ከእናንተ የሰበሰብነው እስቲ ልምላችሁ እግዚአብሔርና መስግኑ ከእናንተ የተሰበሰቡ 2000 ብር የምትሸጣ ያቺ ካርድና የዳቢሲኒያ በተዘጋጀው መራግብር 10000 ብር ተሰብስቦ በካቴድራሉ አካውንት ይገኛል ወደ ተግባር ገብተን ስራልን ጀምር ስንል ግን 10 ሚሊዮን ብር ወገኖች 10 ሚሊዮን በዛ ሰዓትና ጊዜ ግን እዚህ ከቤተክርስቲያኑ የሚበሉ ከቤተክርስቲያኑ የሚጠጡ እዚህ የሚያገለግሉ ከሳሽ ሆነው በመነሳ ለጠቅላይ ቤተክህነት ለሀገረ ስብከት ሳይቀር ችግር በመፍጠር ጠቅላይ ቤተክህነቱ ነሱ ያሉት ሁነቱን ውሸት አጣሪ መድባለው ነገሩ መሰከነ መልኩ ወዩት ብለው እንዲጣራ ባለፈው ቅዳሜ አጣሪዎቹ መጥተው ያለውን ነገር ተመልክተው አይተው ለሄዱ ይሄ እስኪሆን ድረስ ሰዓት ወሰደብ ስለዚህ በመሃል ብናስቆፍረው ደግሞ ለዛሬ ክረባል መቆም ያታጣላችሁ ስለዚህ እግዚአብሔር ችግሩን አሰግዶታል ጣላት ሆኖ የተነሱትን ሰዎች ራሱ ቅዱስ አማኑኤል ታወቱ መልስ ይሰጣቸዋል ለመንፈሳዊ ስራ የሚያዘገዩትን ራሱ ብድራቱን የሚመልስ አምላክ ነው ገንዘባችን አልተነካም 10 ሚሊዮን ብር ካዝናችን አለ አሁንም ጀምሩት እንጂ እኛ ከጎንን ያሉ እንደናቶ ቢኒያም ገብሬ ሌሎች ወንድሞቻችን አሉ ከጎናችን አሜሪካን ሀገር ያሉ ወንድሞቻችንም በርቱ ብለው ወፈንድን ያቋቁመው ከጎናችንን እናንተ ቀጥሉት እናንተ ጀምሩት አንለያችሁ ብለው የቀርቡ የሰንበት ትምህርት ቤቱ ሊቀመን ወርሳይቀር ወደዚህ መጥቶ አተወጋቸው ይቅርታ ለጋይ ስራት በጋሻው 1 ሚሊዮን ብር እና ተከጀምራችሁ ለሰጣለሁ ለብቻዬ 10000 ዶላር በላይ ሰጣለሁ ብሎ ቃል ገብቶልና ስለዚህ ይሰራል እመኑኝ ደስታችሁ በጭብጨባና በልንፋ ገለጡ በእውነት ነው ዛሬ ድንገት የመጣችሁ ሰዎች ይሄን መረጃ አልሰማችሁ ሰዎች እንድትሰሙ ክፉ ወሬ ጆሮ ገብቶ የቅዱስ አማኑኤል አስፋልት ቆቀረ ሚላሾች ፋኪን ላይ ገባባችሁ ከነገ ጀምሮኛ ስራችንን እንጀምራለን ጨረታ ድጋሚ ወጥቶ ወጫረት ስላለበት ለምን ዋጋው ስለጨመረ ነዳጅ ለክ ስለጨመረ ከሀገረ ስብከቱ ተወካይ ይመጣል በክብር አባታችን መሪነት ሰበካ ጉባኤ ወስኗል እኛም የጨረታ ሰነድ አስገብተናል ኢንጂነሮቹ ሙሉ ፕላኑን አስገብተዋል አብዛኛው ነገር ተጠናቋል ስለዚህ የሚከተሉት ሳምንታት የጨረታ ሰዓታት ናቸው ከዛ በኋላ ባለው ሰዓት ወደ ተግባር እንገባለን ላይበር ታችበር ወንድሞቻችን ይዘው ቆመዋል
እዚህ ማውደ ምረት ላይ መጣችሁ ቃል መግባት የምትፈልጉ ሰዎች ቃሉን እየገባችሁ እንድትሄዱ አደራላለን። ይሄንን መንገድ ክፈቱ ለቅዱስ አማኑኤል። ማድረግ ያለባችሁ ነገር ሁሉ ሳታደርጉ እንዳትሄዱ ወገኖቼ። ከምድራዊ ምጽዋት ውጪ ሌላ ገቢ እንዳይኖረው የተከለከለ በእውነት መርካቶ መሃል ተቀምጦ ልማት በእውነት የተቀማ ታላቅ ታላቅ ቦታ ነውና ያቅማችሁን እንድታደርጉ በመላው ዓለም በዚህ በእግዚአብሔር ምስሌነ ዩቲዩብ የምትከታተሉ፣ በራማቲው የምትከታተሉ፣ በአዛይን ግሩፕ በተለያዩ የምትከታተሉ ሚዲያዎች ኦንላይንም ድጋፋችሁ ማድረግ ትችላላችሁ። እዚሁ የገባው ስረት ወንድማችን መጋቢ አዲስ ያሬድ እየተናገረ ይቆያል። እኔም በመሀል እየገባው አግዘዋለሁ። እስኪ የተቀመጣችሁ ንግበሉ ሁላችሁም ኦርቶዶክሳውያን የተቀመጣችሁ ንግበሉ በረብ አድርጋችሁ በታላቅ አንደበት ቅዱስ አማኑኤል አመስግኑ። ሁላችሁም እግዚአብሔር ቤተሰቦች ቶሎ ቶሎ አሁን ስለት እንናገራለን። እንግዲህ መግቢያ ላይ ወንድማችን ወልደ ገብርኤል የተባለ ለአባቴ ለቅዱስ አማኑኤል አስራትን ብሎ 40 ሺህ ብር ይዞ መጥቷል። እልልላችሁ አመስግኑለት። ለወልደ ገብርኤል በረብ አድርጋችሁ አመስግኑለት። ልጄ ከሀገር ውጭ ነው ያለችው። አስራት ነው 23390 ብር ወደ ምድርቷት ገብቷል። በደንብ አድርጋችሁ አመስግኑ እግዚአብሔርን። አሁን ምዕመናን ለትንሽ ደቂቃ ስለሆነ እየመጣችሁ እንድትባረኩ የምትፈልጉ በረከት ረድኤት የምትፈልጉ እየመጣችሁ ስለስሉ አስራት 1100 ብር እልብላችሁ አመስግኑ። አስራት አሁንም 1000 ብር እልብላችሁ አመስግኑ። ቅዱስ አማኑኤል ለዚህ ዕለት ያደረሳችሁ የባረካችሁ፣ በትዳር የባረካችሁ፣ በልጅ የባረካችሁ፣ በአጠቃላይ ሕይወታችሁን የቀደሰላችሁ ሁላችሁ መሀል እየመጣችሁ በታቦቱ ፊት እየሰገዳችሁ እየተንበረከካችሁ ለጥቂት ደቂቃ ስለሆነ ብዙ ስለማንቆይ ቶሎ ቶሎ እየመጣችሁ አስራታችሁን በኩራታችሁን አበርክቱ። በሩን ክፈቱላችሁ፣ እዛ በር አስከፍቱልኝ። ሁላችሁማ ወደዚህ እየመጣችሁ እግሬን አሞኝ ነበረ። ቅዱስ አማኑኤል በጸበሉ ፈወሰ። ለክብር መገለጫ ይሆን ዘንድ ገቢ ያስገብቻል። አመስግኑ እግዚአብሔር ይስጥልን። ቅድም አንዲት እናታችን ልጁ ሲወለድ መተንፈስ አይችልም ነበረ፣ መጥቼ ለቅዱስ አማኑኤል አርግሼ ነገርኩት፣ በጸበሉ ተጠመቀ፣ ቅዱስ አማኑኤል ባረከው፣ አሁን መተንፈስ ይችላል። ለክብር መገለጫ 1000 ብር እግዚአብሔር አመስግኑልን። ወንድማችን ለክብር መገለጫ ለቅዱስ አስራቱን ስራ አልነበረኝም፣ ስራ ስጠኛል፣ ስራ ሰጠኝ፣ 1000 ብር አመስግኑ እግዚአብሔር ይስጥልን። ቶሎ ብላችሁ ለጥቂት ደቂቃ ነው። በዚህ በቀኝ በኩል በግራ በኩል ክፈቱ ልጅ። እሺ 3 ዓመት ከ7 ወር ታመምኩኝ፣ ቅዱስ አማኑኤል ፈወሰ። 200 ብር እግዚአብሔር ይስጥልን። ቶሎ ስለዚህ ቅዱስ አማኑኤል ሰማለኝ። 1000 ብር ቶሎ እያላችሁ የሚደርቅ ነው። አስራት ለአስፋልቱ ማለት ነው። ቅድም ሊቀ ሕሩያን ሲናገር ሰምታችኋል። ለአስፋልቱ አገልግሎት እንዲሁም 50 ሺህ ብር ገቢ ይሆናል። 50 ሺህ ብር በባንክ ገቢ ይሆናል። 50 ሺህ ብር እግዚአብሔር ይስጥልን። ቶሎ ጥላ በመካከላችሁ ይዞራል። እየመጣችሁ እስከዛ ቶሎ ተባረኩ። እየመጣችሁ ለጥቂት ደቂቃ ስለሆነ እግዚአብሔር ይስጥልን። ቅዱስ አማኑኤል ይባርካችሁ። እንግዲህ ግቢው ላይ በጣም ዘርፈ ብዙ አስፋ ማነው ልማት እየተከናወነ ይገኛል። ለዚህ ለልማቱ ሁላችሁም እጃችሁን እየዘረጋችሁ ነው። ሲያመስግኑ እግዚአብሔር ይስጥልን። በዚህ በቀኝ በኩል ሰው እየመጣ እንዳይሰጥ በር ስለተዘጋበት ነው። ስለዚህ የዛሬ ለቅዱስ አማኑኤል ነገር የነበረ ስለቴን ሰማይ ለክብር መገለጫ 1000 ብር እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ። ቅዱስ አማኑኤል የምትሰጡትን አያሳጣችሁ። እኛ ገንዘብ ስንሰጥ እሱ ጤና ይሰጠናል፣ እሱ ፍቅር ይሰጠናል፣ እሱ ትዳር ይሰጠናል፣ እሱ ልጅ ይሰጠናል። ቅዱስ አማኑኤል ተማዘን የምናፍርበት ነገር የለም። ይመናል። እስኪ ሁላችሁም በአንድነት አመስግኑ። እግዚአብሔር ይስጥልን። ስለት ያላችሁ ዘወትር እየመጣችሁ ስለት ያላችሁ ስለታችሁን እያበረከታችሁ ስለት ያላችሁ መባያዛችሁ በኩራት የያዛችሁ ለጥቂት ደቂቃ ነው። ተስዬ ነበር፣ በግ ነው የተሳልኩት። ስለቴ ስለደረሰ የበጉን መግዣ 5000 ብር ይዤ መጥቻለሁ ብሏል። እልል ብላችሁ አመስግኑ እግዚአብሔርን። ሳይለ ሚካኤል ለቅዱስ አማኑኤል ሁልጊዜ ተማጽኝ አሳፍሮኝ አያውቅም። አሁንም ለክብሩ መገለጫ ይሆን ዘንድ 10 ሺህ ብር አመስግኑ።
እናታችን አስራታቸውን 1250 ብር አመስግኑ እግዚአብሔር ይስጥልን ቶሎ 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 ለጥቂት ደቂቃ ነው መእመናን ለጥቂት ደቂቃ ስለሆነ ሰዓት እየሄደ ስለሆነ የቅዳሴው ሰዓት እንዳይደብር ቶሎ ቶሎ እያላችሁ እየተባረካችሁ ራሳችሁን ያስባረካችሁ ዛሬ የማይባረክ ሰው የለም ዛሬ የማይቀደሰው የለም ዛሬ ችግሩ የማይፈታለት ሰው የለም ብቻ ከልብ ሆናችሁ እናንተ ተማጸኑ አመስግኑ ቅዱስ አማን እግዚአብሔር ይስጥልን ለምን ላስፋልቱ ላስፋልቱ ሁለት ሺህ ብር አስገባለሁ ያወነሳቸው አመስግኑላችሁ እግዚአብሔር ይስጥልን እግዚአብሔር ይስጥልን ቶሎ እየመጣችሁ እየተባረካችሁ እየመጣችሁ የምችሉ በጥላው ላይ አበርክቱ በዚህ በቀኝ በግራ በኩል በዚህ ያለው አስገባቸው በመስ በጣም ተቸግረዋልና እስኪ እዛ ጋር መንገድ ክፈቱላቸው መንገድ ክፈቱላቸው በዛ በግራ በኩል መንገድ የዘጋችሁ እዛ ጋር ክፈቱላቸው በዚህ በቀኝ በኩልም ክፈቱላቸው እንግዲህ ላስፋልቱን በምንችለው ሁሉ ለቅዱስ አማኑኤል ማድረግ ያለብን እናድርግ ይገባል። አስራት ለቅዱስ አማኑኤል 1000 ብር ሰጥቷል። እልልናችሁ አመስግኑ እግዚአብሔር ይስጥልን እግዚአብሔር ይባርክልን። እሺ ወንድማችን ለቅዱስ አማኑኤል ምንድነው አላህ ቅዱስ አማኑኤል የቃርስ እጨ ነበር ወለ 2000 ብር አመስግኑ እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይባርካችሁ። ሁላችሁም እንግዲህ መሳተፍ በምትችሉ ሁሉ መሳተፍና ከእናንተ ይጠበቃል። ምእመናን ቅድም እንዳልኳችሁ ቅዱስ አማኑኤል ጠናስ ጤና ሰጥቶን ትዳር ሰጥቶን ልጅ ሰጥቶን በአጠቃላይ እውቀት ሰጥቶን አእምሮአችን ብሩህ አድርጎልን እኛ ደግሞ ለቅዱስ አማኑኤል እጃችን የማንዘረጋበት ምንም አይነት ነገር አይኖርምና ስለዚህ የምንችለውን ሁሉ መሳተፍ ልማቱ ላይ መሳተፍ በአጠቃላይ በአሁኑ ሰዓት ላይ ክቡር አባታችን ሊቀ ስልጣና ቆሞስ አባ ኪሮስ ጸጋዬ ክቡር ሊቀ ስዩማን አምር ጓለ ጽዮን ሀብቴ አስተዳደር ጽሕፈት ቤቱ ሰበካ ጉባኤው የአስፋልቱ ልማት ኮሚቴ በአጠቃላይ ካህናቱ ሰንበት ተማሪው ማህበረ ምእመናን በጥቅሉ ለዚህ ለግቢው ልማት ላይ የማይንቀሳቀስ ሰው የለው። አመስግኑ ቅዱስ አማኑኤልን። እሺ ወንድማችን ለቅዱስ አማኑኤል ተማጽኛው ቅዱስ አማኑኤል ስለት የፈጸመው ሁለት ለኩር መገለጫ ከቱሉ ድምቱ ተጠይቄ የመጣው ቅዱስ አማኑኤል ለማግኘት አገኘው ቦታውን ደስ ብሎኛል። 100 ብር እሺ። ስሜን ቅዱስ አማኑኤል ያውቀዋል። 1000 ብር አመስግኑላችሁ እግዚአብሔር ይስጥልን። ወለት ከጅዳ አስገብቻለሁ ነው የሚሉት ደረሰኝ ሆነ። እሺ እግዚአብሔር ይስጥልን እግዚአብሔር ባርክልን። እንግዲህ በመካከላችሁ ጥላው እየዞረ ነው ያለው። እስቲ እናታችን ሰው ነው የላከ ብሎ እናታችን 1000 ብርና 20 ብር ይዘው መጥተዋል። እህል ብላችሁ አመስግኑላቸው እግዚአብሔር ይስጥልን። እንግዲህ ስለት ያላችሁ መባ ያላችሁ አሁን የበረከት ሰዓት ነው ብለናችሁ እንግዲህ የሚመጣ ሰው የለም። ምናልባት እንግዲህ ለመምጣት ተቸግራችሁ ሊሆን ይችላል። ከዛ ውጭ ክፈት ከመጣ ሰው እየመጣ ነው ክፈቱላችሁ። እዛ በጣም ስለተጨናነቀ ነው እና እንግዲህ በመካከላችሁ ጥላው እየዞረ ስለሆነ ግን መባ አስራት ይዛችሁ የመጣችሁ በሰው እጅ አትስጡ። ቀጥታ ነው እዚህ አውደ ምሕረት መስጠት ያለባችሁ። እሺ እናታችን ስሜ መንበረ ማርያም ይባል ምኖረው ቤሩት ነው። ለክብሩ መገለጫ ስንት ብር ነው? 2000 ብር እግዚአብሔር ይስጥልን። ሰው ልኮ አይነ 200 ብር አመስግኑላችሁ እግዚአብሔር ይስጥልን እግዚአብሔር ይስጥልን። ቅዱስ አማኑኤላችሁን ይባርካችሁ። በመካከላችሁ ጥላው ይዞራል። እጅግ በጣም ብዙ ህዝብ አለ። በእጅግ በጣም ብዙ ህዝብ አለ። በእውነት ሁላችሁ ተሳተፉ። እንግዲህ ይህ ታላቅ ጉባኤ በካቴድራላችን የሰው ስቀል ተዘጋጅቶ በትናንትና እውነት በእውነት ከደቡብ ወሎ የመጡ ታላቁ ሊቅ የወሩ ሜዳ ደብረ ብርሃን ቅዱስ ስላሴ ቤተክርስቲያን የመጽሐፍ ዘምሩ የሆኑት ልዩ ትምህርት ማታ ተሰጥቷል። ማታም ዛሬ እንደዚሁ ይቀጥላል። ነገ ደግሞ በልዩ መልኩ ጥያቄ ያላችሁ ጥያቄያችሁ የሚመለስበት ቀን ነው። ምእመናን በጥያቄ ያላችሁ በምክረ አበው ስላለ ሁላችሁም በነገው ዕለትም እንዳትለዩ። ነገረ ጉባኤያችን የምንጨርሰው በነገሮች ሁሉ እየረዳን ያለ ወደፊትም የሚረዳን ቅዱስ አማኑኤል ስሙ የተመሰገነን። አመስግኑት ቅዱስ አማኑኤል ነው። እናታችን ስለት ነው ብለው አስራት ነው ብለው 1050 ብር አስገብተዋል። እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይባርካችሁ። ቅዱስ አማኑኤል አይለያችሁ፣ ማምላክ ድንግል ማርያም አትለያችሁ። እንግዲህ ስጦታው ይቀጥላል። ነገር ግን የቅዳሴው ሰዓት እንዳይሄደብን አባቶቻችን እንዲባርኩን በቅዳሴው እንባረካለን። እግዚአብሔር የፈቀደን አስቀድሰን ንስሐ የገባን ቅዱስ ሥጋውን ክቡር ደሙን ተቀብለን እንሄዳለን።
إذا ساعات الله شنو زارين يبارك لي أو بكاري ولا لين إني أنا ببارف أتاري إني أدنى فن وش الناتا شن ناتا شن كوتشي يا غرمتا نيالين إن لجاء شونات أسرات وانو أمس متو دولار ريلا تشامس كيلو أمس متو دولار أمس متو دولار إذا بكر رامس كيلو لات شو أمس كيلو لات أمس كيلو لات زاوير استلن زاوير استلن برام بارگاه چالش کردم. جایی ریستم. آو بری بسلام متا لحاقرا بکتام لکرو جایی ریل زی سلام کاتن هونا آماسگن ولاد. آسرات سلام دزدی خورت تشی اند متو بر رولا چالش ولی. آباده بیتی نسرای برابر تام برابر کدوس آمارین سماسر کوت سودر رسانلی آن تیرنگیا لکور مگر چاول کیو تو آب جایی ریستم. آسراتی مرد نواختن آن دشوار جابر استلین جابر استلین چنکه چنکه دوس آماری اصلا فتای لکور مگر چه آن دترا جابر استلین جابر استلین یهول لاتون چنکه دوس آماری ایل یفتالین اونکو کل شاچل یفتالین دوتو چن نکن گزیه ور بیتو متن تماس نن یهو تا چن دست کاکل یسوع بکاری ورلین اشی ناتاچن آسان ما را ولی گزینه ماسک بابلو متوجه ساتوال ادمین که تنها گاره ادیلوت آموزگار لاتش زایبر زایبر استلن اشی ناتاچن کاو کدام رژیم آسان شیبر گریار گالاس نوی میلود ملکام نو اندزیو ملکام سلام مسراتن تلاس دایگت دبن یسوع فکاری ونلن اشی اهتاچن لجيه سأل لجنات النات أما بين برا متشي لك دوس أمامي لك شيء نكر كت سوالون تتمك أشي سوالون تتأشي أهون شيء تكف قات بلاتينا تيرني على ت لك دوس أمامي لك برو بقدر تاي قردن أمس شير رامس قردن أنا سولك زابير استلن ولد أمامي راسا فارس متوب ساتوار زابير استلن هاي لماريا مسراتا توندزيو عند سورة طارق زابير السلن كدوس أمان الله تشن يباركن يمن لمناون يمن تيجون لو يفتح سلن غري إسوع أسافرون أياكن يتيجون هلو أرجولنا لنا غري كذي بمكاتل بمنان بمكاتل أشن تلا يمتازرون دو أدرى غلام متوهلا متوهلا نفاس يوسف قابلا بركي ساتن داتاس كبشي إندزي ميروسو يشالونا إندي أي درجم تلا هون يمتازرون لا تشون بأمين أثمان أشون زاتشون تسمعتو إيشين ناتاشن اشی ناتاچن کرفه میکه ری بالال کوچی اگر نیتلا کوبلو شتو امتحان نارگالر آماسینو لاتو زابیریستلی ولت هان ساسرات متوبرتال تلاعن متازورو انگری باغ بابو ازوراچو رزیو داودم مرتون دتامتو ملک تاچنم کزی به مکتل انگری کبراب باتاچن لکه سلطانات کموز آبا کیروس اگاه یه کاتریاراچین وانا استراداری یزیکولو منگا تباقی ساتچو یالور مراقبر اکنون آلو کتتا ورک ور آباد اچن رسم آل بود اون رسکدوس آدوا ملاک آمین ور آباد اچن مگه ایمانو تباد اومدسان Adanya jadis ketawa cerkosenal data terkait ketawa warna seras kaj. Malak salam abaga rasulullah zibalai. Yedarahil kerdus ragu elwe terkristian warna seradari. Malak hewat abba afta mariam jadis ketawa kula ketawa. Ya sohai la seradar malak sahay abba ulda gabriel. يوسف أبتاجنا ونهيروك وأنا كسيس ملاك السلام كسيس بمر سلمان بكلا يبولي هو تبرام كدس مريم كاتدرال وأنا سرداري ملاك هيوت ليك هريان تكالين يدوب دمت ما كدس فيلبوس بيت كريستيان سرداري ملاك وران أبتاج مريم يا تاونا جبر منس كدس سرداري ملاك السلام
نبي الول جيتو يدبرن قلدتان ماريام أستداداري مبهر عزاز مسل يادس كتما يدتا تيركوس كفرات كتما قلطل كفرا لافي ليكا سيومان قالسون هفتي كاتدرالا تيروانا صحفي ممران ونجل سواكيان ونجل لكاون دمي تكسيانا ين تكسيابير كانات وردموش لياقونات ممنات ممنات كلا تشو بي درجات تشو اندمن والا تشو اندمن والا تشو እንደምን ቆያችሁ እንኳን ለዚህ ለት ለዚህ ሰዓት አደረሰን አደረሳችሁ ላደረሰን አምላክ እግዚአብሔር ምልል ብላችሁ አመስግኑ ብዙ ቢያወጉ ይዘነጉ ነውና ብዙ ቢታችሁ ይሰለቹ ነው ትምርቱን ላስተማሩ ለአባታችን ካለዩትን ያሰማልን ያገልግለው ዘመናቸውን ያርዝምልን እንዲሁም ጉባኤውን የመሩልንን ያስተባበሩልንን መምራነ ወንጌል እግዚአብሔር ይጠብቅልን የተጀመሩት ስራዎች ተነግሯቸዋል በተነገሩት መሰረት የሚያስፈልገውን ቃል እየገባችሁ የቃል መግቢያ ሰነድ 2000 እየገዛችሁ ባንክ አካውንት አለ እዛ ያስገባችሁ አስፋልቱን እንድደግፉና ሌሎች ልማቶችን እንድደግፉ በእግዚአብሔር ስም ያሳሰብኩኝ አሁን ቅዳሴ ሰዓት የደረሰ በመሆኑ ብዙ መናገር ስለማልችል ቀጥታ ወደ አባታዊ ቡራኬና ቃለ ምዕዳን ነው ወስዳችሁ ቡራኬና ቃለ ምዕዳን የሚሰጡን የተከበሩ አባታችን መጋቤ ሃይማኖት ቆሞስ አባ ጦማልሳን አዳነ የአዲስ ከተማ ልደታ ቂርቆስ ክፍላተ ከተማ ዋና ስራ አስኪያጅ ሆናሉ ወደ ክቡር አባታችን ወስዳቸዋለሁ እንግዲህ በዓሉን የሰላም የፍቅር በዓል ያድርግልን እልል ብላችሁ እግዚአብሔርን አመስግኑ ፍሬወይኒ አብርሃምና ህይወት አብርሃ የተባሉ 100 ዶላር አስገብቷል ለሌላቸው አመስግኑላቸው ክቡር ሊቀ ስልጣናት እዚህ ታላቅ ካቴድራል አስተዳዳሪ ክቡራን አባቶች ቀድም ስማችሁ በየደረጃው የተጠራችሁ ሁሉ ምዕመናንና ምዕመናት እዚህ ዋና ደብር ካቴድራል ዋና ጸሐፊ ሊቀ ስዩማን ወጓለ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ እንደምን ዋላችሁ እንደምን ሰነበታችሁ እንኳን በሰላም በጤና በህይወት ዘመናችሁን ባርኮላችሁ ቅዱስ አማኑኤል ከእናንተ ጋር ሆኖ ይችን ዕለት ባርኮ ቀድሶ በረከቱን እንድታገኙ በዚህ ቆማችሁ ቃለ ህይወትን ሰምታችሁ ቃለ እግዚአብሔርን ሰምታችሁ ታቦታቱን አክብራችሁ ወንጌል ተምራችሁ መስቀል ተሳልማችሁ ቅዳሴውን አስቀድሳችሁ በረከት አግኝታችሁ ሌሎች በዚህ ሰዓት መሳሪያ እየጮህባቸው ባሩድ እየሸተታቸው ቤተክርስቲያን ረቃባቸው የተጨነቁ ወገኖቻችንን ሁሉ የምናስብበት ሰዓት ስለሆነ እኛን ለዚህ አድሎን መርጦን የተለዩ ሆነን ሳይሆን የተለየን ሆነን ሳይሆን እግዚአብሔር ለኛ ደግሞ የንስሐ እድሜ ሰጥቶ በዚህ ሰዓት አድርሶናልና እግዚአብሔር ክብር ምስጋና ይድረሰው ለሌሎች ወገኖቻችን ላይ እየተያበበ ያለውን መከራ ጦርነት ረሃብ የህፃናት ያሮጊቶች የሽማግሌዎችን እንግልት ሁሉ ቅዱስ አማኑኤል በጥበቡ ያስቆምልን የተማርነውን ትምህርት በህሊናችን ይቀርጽልን አገራችን ኢትዮጵያን በቸርነቱ በበረከቱ ይጠብቅልን በዚህ ታላቅ በዓል ተገኝታችሁ የጸለያችሁትን ጸሎት የሰጣችሁትን መባ ያቀረባችሁትን ስጦታ ሁሉ እግዚአብሔር ይቀበላችሁ የታመማችሁ ይፈውሳችሁ ጤና ያጣችሁ ጤና ያድላችሁ ሰላም ያጣችሁ ሀገራችን ኢትዮጵያን በሰላሙ ይጠብቅልን አምላካችን የቅዳሴውን ስርዓት ደግሞ ባርኮ ቀድሶ ይሰጠን ዘንድ ተረፈ ማዓልቱን ባርኮ ቀድሶ እንዳለን ተረፈ ማዓልቱንም እንዲባርክልን የጸሎት የቅዳሴያችንን ጊዜን እንዲባርክልን በረከት የምናገኝበት በስጋው ደግሞ የምንታጠምበት የምንቀደስበት እለት ስለሆነ እግዚአብሔር እንዲባርክልን
እንዲህ ያለ ቅዱስ ስሙን እንጠራለን አባታችን ሆይ አኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግልነሽ በስጋሽም ድንግልነሽ አሸናፊ እግዚአብሔር እናቱይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ማኅፀንሽ ፍሬ ቡሩክ ነው ጸጋን የተመላሽ ክብርት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ኩኑ ፍትዋነው ንጹሐነ ይረሲየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንተ እግዝእትነ ማርያም መሐረነ ክርስቶስ እንተ እግዝእትነ ማርያም መሐረነ ክርስቶስ አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። አሜን። ለአባታችን ቃላት ያሰማልን። ስሜን አማኑኤል ያውቃል። ልቤን መታት ለትናለ እግር መገለጫ አዲሱ ሚራስ አዲስ አመሰራቸው ብቻ ብሏል። እግዚአብሔር ይስጥልን። አመተ ወልድ በሰው እጅ ሳንቲም አትስጡ የመጣችሁ እዚሁ አበርክቱ ከዛ ውጪ ግን በግራም በቀኝም በፈለግት በኋላኛ በትልቁ በር ብራይ መጻት አለ አባቶች አሉ በዛ አስራታችሁ መብራታችሁን አስገቡ እንጂ በሰው እጅ አትስጡ በሰው እጅ አይላቀምና ስለዚህ ያያያችሁ እሺ ከተላና ጣፋስ ገብቻል ብለዋል እናታችን አመስግኑላችሁ እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይባርክልን ያገልግሎት ዘመናቸውን እግዚአብሔር አምላካችን ይባርክልን እንግዲህ መባዳን ቀደም ሲል ለካሪያን መመደረጀ ግርማ እንደተናገሩት በካቴድራላችን ለሚከናወነው ለደማቱ ሁላችሁም ከልዩ ልዩ ነገር ወጣችሁ በለማቱ በሐሳብ በገንዘብ በእውቀት መደገፍ ከእናንተ ይጠበቃል። ሌላው ነገር ለኛ አይጠቅምም አይበጀንም ቢጠቅመን ምንድነው በሐሳብ መልበጎን ሐሳብ ጎጎን አመለካከት በቅንነት በቅንነት የምትችሉትን ማከናወን ከእናንተ ይጠበቃልና እግሬ ግቢው ደግሞ አሁን ላይ ለውጥ አለው አስፋልቱ እየተሰራ ነው ያለው ዝግታ በተለየ መልኩ እየተከናወነ ይገኛልና በዚህ መልካም አላማ ቅዱስ አላማ ሁላችሁም እንድትሳተፉ እናሳስባለን ቅዱስ አማኑኤል ሁላችንም ይርዳን ሁላችንም ይርዳን የእናታችንን ቅድም የነገርኳችሁን በእውነት ጥሩ አይደለም እንዴው ለበረከት መጥቶ መረገ መልካም አይደለም እጃችን ሊባረክ መጥቶ ተረግሞ መመለስ የለበትም በእውነት እዚህ በተሰርቆ ሊባረክ ነው አይደለም ቅዱስ አማኑኤል ግቢ ይቀርና ሌላም ስፍራ ሰርቆ ያለፈለት የለም ዳይመስላቸው በእማናን ስለዚህ አሁንም ብዙ ህዝብ ስላለ ሲወጡ በር ላይ ለተሰርቆ የመጣችሁ ልቦና ሊሰጣችሁ ይገባል አይበጃችሁም አይጠቅማችሁምና መሰናክሎ ነው እንዳትጎዱበት እየፈራለሁ ስለዚህ ራሳችሁ በእማናን ጠብቁ ራሳችሁን ጠብቁ የመስረክሱስ ያለባችሁ ራሳችሁ እንደው እስኪ ለዛሬው ንስሐ ገብታችሁ ይሉ እሺ እናታችን እዚህ ጋር ቆማችሁ
እሺ ቅዱስ አማኑኤል የለበትን የፈጸምኩ የአሳቢን ፈጸምልኝ ብሎ ወልደ አማኑኤል ነው ወልደ አማኑኤል ይባላል አንድ ሺህ ብር ልኳል አመስግን እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይባርክልን እሺ ና ስለታ ያለ ስለታ አላፍ ስለተን እናገራለን